ብሔራዊ ቡድን ባንድ ጊዜ አይገነባም። ያው የሂደት ውጤት ነው። ግን ያው ዘንድሮ ሊጉ ጥሩ ፉክክር እንዳለው አይቻለሁ። በየቲሙ ጥሩ ጥሩ ልጆች አሉ። ስለዚህ የሊጉ ፉክክር ጥሩ መሆን ጥሩ ልጆች በየቲሙ ማግኘት ደግሞ ያው ናሽናል ቲሙ ይጠቅማልና ለኛ ጥሩ ግባት ይሆናል። በዛ ላይ ሁሉንም ጨዋታዎች እንድናይ እድሉን አግኝተናል። በቴሌቪዥን ስለሚተላለፍ ዲኤስቲቪ ላይ ሁሉንም ጨዋታዎች እናያለን። በአካልም ሜዳ ተገኝተን ሁሉንም ማየት እንችላለን። እና የሚያመልጥ ውድድር ወይንም ከሌና ላይ ይውጥም በዚህ ጨዋታ የምትልበት ነገር የለም። ስለዚህ ያለኛ ጠቃሚ ነው። የተሻለ እድል ፈጥሮናል ማለት ይቻላል። ኦፍ ኮርስ ያው አብዛኞቹ የናሽናል ቲም ላይ ያሉት ልጆች ኦልሞስት 90% ጥሩ ነገር ላይ ነው ያሉት። በተወሰነ ደረጃ አንዳንዶች በህመም ወር በተለያየ ምክንያት ደግሞ በክለባቸው ላይ እየተሰለፉ ያሉት ልጆች አሉ። ተሬስት ግን ሁሉም መልካም ነገር ላይ ነው ያሉት። ሌሎችም አዳዲስ ጥሩ አቋም ላይ ያሉ ልጆች ስላሉ ናሽናል ቲሙን ከነዚህ አዲስ ከመናቸው ልጆች ጋር አቀላቅለን የተሻለ ነገር ለመስራት እንሞክራለን። ሁሉም ነገር ያው የምትጫወተው ጨዋታ የምትለማመደው ልምምድ ውጤት ነው። የምትለማመደው ልምምድ ደግሞ አንተ የምታስበው ነገር ነው። ስለዚህ ያው እኔ ማስበውን አይነት ነገር ሜዳ ይዤ ለመቅረብ ሞክራለሁ። ባለፉት ሁለት ጨዋታዎች የነበረው ነገር ያ ነው። ቡድናችን እኛ የኛን ካለር የሚመስል አይነት ቡድን ቢልድ ለማድረግ ነው እየሞከርን የነበረው። እሱን ነገር አጠናክረን ለመቀጠል ነው የምንፈልገው። በቀጣይ ጨዋታም ከዛም በኋላ ባሉት ጨዋታዎች ብሔራዊ ቡድኑ ላይ ወደኛው ለምንፈልገው አይነት ካለር ለመውሰድ እየሞከርን ነው። ለዛ ነገር የሚሆኑ ልጆች አሉ። ለዛ ነገር የሚሆን ፍላጎት ህዝብም ላይ እንዳለ መታየው ነው። ስለዚህ እሱን ለማስቀጠል ነው የምናስበው። በዋናነት ከዚህ ቀደም የሚደረጉ የነበሩ ዝግጅቶች አንድ ወር ከ10 ቀን አንድ ወር ከ15 ቀን ሊጎች እየተቋረጡ ነበርና ያ የሊግ መቆራረጥ እንዳይኖር ይኖርም ብንል አልችልም። እኔ አሁን ያንን ነገር ላድርግ ብዬ ብልም አልችልም። ኦሬዲ ውድድሩ ፕሮግራም ወጥቶለት በዲኤስቲቪ እየተላለፈ ነው። ይሄን ውድድር አቋርጡና እኔ ዝግጅት ላድርግ ብዬ ማለት አልችልም። መጨረሻ ላይ አንድ ወር ከ15 ቀን ስጦኝ ብዬ ብል ማንንም ይሄንን አይፈቅድም። ስለዚህ ያለው አማራጭ ምንድነው? በእነዚህ ሊጉ ከአንድ ከተማ ወደ ሌላ ከተማ ቱር በሚያረግበት ጊዜ ያለቻውን ጋፕ ለምሳሌ 7 ቀን ነበራቸው መጀመሪያ። ከነበረው 7 ቀን ውስጥ 3ቱን ቀን ከኛ ጋር እንዲሰሩ ለማድረግ ሞክረናል። ሁለተኛ ላይ 14 ቀን ነበራቸው። ከ14ቱ ቀን 6ቱን ቀን ከኛ ጋር እንዲሰሩ ለማድረግ ችለናል። መጨረሻ ላይ ደግሞ ቪው የተወሰነች ቀን ትኖረናለችና እነዚህን አድርገን ቶታል 20 ቀን ራሱ አይመጣም። ስለዚህ በዚች ቀን ውስጥ ደግሞ ናሽናል ቲሙን ካላዘጋጀን መቼም እናዘጋጅበት ሌላ አማራጭ ስለሌለ ከዛ አንግል ነው ይሄ ነገር ታስቦ የተዘጋጀው። ይሄ በመሆኑ ክለቦች ያተርፋሉ እንጂ አይጎዱም። አንድ ወር ከ15 ቀን ለናሽናል ቲም ዝግጅት ስታረግ አንድ ወር ከ15 ቀን ክለብ ላይ ያሉ ልጆች ለተጨማሪ ድካም ነው የሚዳረጉት፣ ለአዲስ ዝግጅት ነው የሚዳረጉት፣ ለወጪ ነው የሚዳረጉት እና ይሄንን አስቀርቷል። ሊጉን እንደገና ለዚህን ያህል ጊዜ ስታቋርጥ ጥሩ ሙድ ላይ የነበረ ቡድን በሌላ እንትን ነው የሚመጣው። የተመልካቹ ስሜት ራሱ ውድድሩን የመጠበቅ ስሜት ራሱ ተቀዛቅዞ እንደ አዲስ ነው እንደገና የሚጀምረውና ከብዙ ነገር አንጻር ካየው ትርፉ ለሁላችንም ብዙ ነው። የምትፈልገውን ግን ያገኘን ያው አዲስ ነገር ሲጀምር ሁሉ ጊዜ ከባድ ነው። የኛ እንትን አስቸጋሪ ነው። ምን ብሎ በታሪክ ምን ሰማው ራሱ ካልሲ ለመቀበል ተቸግረናል፣ ቴሌፎን ለመቀበል ተቸግረናል፣ ሲኒማ ቤት አንገባም ብለናል። ያላለው ነገር ስለሌለ ይህንንም ለመቀበል ተቸግረናል። ሁለቱንም ጊዜ ጎዶሎ ትሬኒንግ ነው ያደረግነው። ጥሪ አድርገን ያልተገኙ ልጆች ነበሩ ከየክለቡ። በዛ ምክንያት ሙሉ በሙሉ
ያሰብነውን አሳክተናል ማለት አይቻልም ግን እንደነገርኩ አዲስ ከመሆኑ አንፃር ምንም ማለት አይደለም ያው ወደፊት እየተለመደ ሲሄድ ጥሩ ይሆናል ቢያስባል መምለ ዶሮ ዶሮ አንድ ሀገር ይሄ ውድድሩ አጠቃላይ ነገሩ ያው ሀገራዊ ነገር እንትን ለማድረግ ነው አንድ ብሔራዊ ቡድን ያለው በዋና ብሔራዊ ቡድን ደረጃ በየድሜ እርከኑ የተለያየ እንዳሉ አቃለኝ እዚህ ለዛ ግባት የሚሆኑ ነገሮችን ምናገኘው ከክለቦች ነው ብሔራዊ ቡድኑ ሌላ ምንጭ የለው ከክለብ ላይ ያሉ ልጆች ናቸው ናሽናል ቲም መጥተው የሚያገለግሉትና ሁላችንም ባለሙያ ስል በተለያየ ሙያ ላይ ያለን ከስፖርቱ ዘርፍ በተለያየ ሙያ ላይ ያለን ሰዎች ቲሙን ከናሽናል ቲሙን ከማገዝ አንፃር ሁሉም ሰው የበኩሉን ቢወጣ ከሚዲያ አንፃር የራሱን ፖዚቲቭ ነገር በእንትን በማድረግ ፊድባክ በመስጠት ሌሎች በመርምር በመናምን ላይ ያሉ ሰዎች ሊሆኑ ይችላሉ የተለያየ ነገር የመርምር ጥናታቸውን ይሁን ያገኙትን እንትን ነገር ወደኛ ፎርዋርድ በማድረግ ክለቦች ተጫዋቾቹን ወደ ናሽናል ቲም በመላክ በመተባበር ተጫዋቾችም ደግሞ ለናሽናል ቲም መጫወት ማለት ትልቅ ነገር መሆን መቻሉን ተገንዝበው ሀገራቸውን ለማገልገል የራሳቸውን እንትን ማድረግ ከዛውጪም እኮ ብዙ ትርፍ አለው ለራሳቸው በኢንተርናሽናል መድረክ ላይ ስትገኝ እኮ ወደ ተሻለው ቦታም ትሄዳለህ ታሪክም ነው ለራስ ስለዚህ ሁሉም አሰልጣኞችም ሌሎች አሰልጣኞች እኔ ጋር ምን ክለብ ጋር ወይም ተጫዋቾች ጋር የሚያወቸው ነገሮች በመጠቆም አድቫይስ በማድረግ አብረን ተጋግዘን ብሔራዊ ቡድኑን የተሻለ ለማድረግ በጋራ بنሰራ ነው ማለት ወደ ደረጃ ከሪስክ ወጥተቆይ ከውድድር አንፃር እነሱ ኦሬዲ ፕሮግራማቸውን ነድፈዋል የነደፉትን ፕሮግራም ካንስል አርጋችሁ ከዚህ በላይ እንደዚህ አድርጉ ለማለት ከባድ ነው ግን ከብሔራዊ ፌዴሬሽኑ ጋር እንደዚህ ከቴክኒክ እንትኑ ጋር ተነጋግረው ለብሔራዊ ቡድን መቼ ቀን ይሄዱኛ አሁን የምንናገረው በየክለቦቹ የምትሰማው ነገር አለ የፊፋ ካላንደር ምናምን ይባል እኛ የፊፋ ካላንደርን ተከትለን ብሔራዊ ቡድናችንን ለውድድር ብቁ ማድረግ አንችልም ይህ መጀመሪያ ማመን አለብን ሁላችንም ማለት ነው አራት ቀን ወይ ሁለት ቀን ብቻ ናሽናል ቲሙን ለቀ በዛች ቀን በመትደረግ ዝግጅት ብሔራዊ ቡድናችን ውጤታማ ይሆናል ብሎ የሚያስብ ሰው ካለ አይሮም አላቀም ይሄን ደም አይሆንማ ያ ሌቭላችን ነው ደረጃችን ነው ስታንዳርድ እኮ አለ ደረጃ አለ ያለ ደረጃችን እንዴት እነሱ እኮ ሁለት ቀን ያስፈልጋቸው በጣም ብዙ ቀን መጀመሪያ መሰራት ያለበት ነገር በየድሜር ከኑ ሰርተው መጣው ነው አይደል በዛ ደረጃ ቢውል ያደረጉት ነገር አሁን በትንሽ ቀን እንትን ማድረግ ይችላል አሁን ግን እንደዛ አይደለም አንድ ቀላል ነገር ልንገር ለምሳሌ ናሽናል ቲሙ የኛ ናሽናል ቲም ምን አይነት ጨዋታ ነው ምን አይነት የጨዋታ ፍልስፍና ነው ያለው ብለ ብትጠይቅ እኔም ብትጠይቀኝ የራሴ ነግራለሁ ሚስተር ኤክስም ብትጠይቅ የራሱን ይነግራል ዋይጋም ብትጠይቅ የራሱን ይነግራል ቶሱ ዋናው ቡድን አለ 20 አለ 70 አለ 15 አመት እነዚህ ቲሞች ተቀላላ ያንድ የፌዴሬሽኑ አንድ ሀገር የሚወክል ቡድን አንዱ አሰልጣኝ ካንዱ አሰልጣኝ ጋር እኮ የተለያየ እንትን ነው ያለው 70 በራሱ ነው የሚሰራው 20 በራሱ ነው የሚሰራው ዋና ቡድን በራሱ ነው የሚሰራው ስለዚህ ኬት የመጣውን ልጅ ነው ዋና ቡድን ላይ በአራት ቀን ውስጥ ቡድን አረጋለሁ ብለም ተስቦ በሌላው ሀገር ግን እንደዛ አይደለም ክለቦች የራሳቸው መንገድ ይኖራቸዋል አንዱ ናዝሬት ለመሄድ በጎተራ ርግ የሚሄድ ይችላል አንዱ በሰበታ ዞሬ ነው የሚሄደው ምናምን ሊል ይችላል የራሱ መንገድ ሊኖረው ይችላል ክለብ የራሱ እንትን አለ ናሽናል አሶሲኤሽኑ ደግሞ የራሱ ነገር ሊኖረው ይገባል ከታች የድሜር ከን ጀምሮ እስከ ላይ ድረስ እሱ በሚመራቸው በሚያሰለጥናቸው በሚያቋቁማቸው የወጣቶች አሰልጣኞች ሁሉ አንድ አይነት ፊሎሶፊ ዘርግቶ አንድ አይነት ካሪኩለም ቀርጾ በዛ ውስጥ የሚመጡ ልጆችን ወደ ራሱ እንትን ማምጣት መቻል አለበት ይሄ ለነምኛ ሁሉም ከአንዱ ከዛ አንዱ ከዚህ ነው የሚመጣ አንተ ምታቀውን ያላቀውም እሱም ያቀውን ያላቀውም እንደገና አሰልጣኙ ደግሞ ለነሱ የሚሰጠው ነገር አለ ስለዚህ እንዴት ነው በአራት ቀንና በሶስት ቀን ይሄን ነገር ማድረግ የምትችለው
እዛ ግን ያ አይደለም all the basics all ሁሉንም ነገር ready made የሆኑ ልጆች ናቸው አይ አንተና ይበለውና ወስዳ አሁን የአንዱ ናሽናል ቲም አሰልጣኝ ብታረገኝ ለ15 ቀን ካልተሰበሰቡልኝ ለአንድ ወር ካልተሰበሰቡልኝ አለለም ለአንድ ማጣሪያ ጨዋታ ለምን ስታንዳርድ ስለሆነ ማለት ነው በእኛ ሀገር ሁኔታ ግን ይሄ አሁን የተቀመጠው የፊፋ እንትን ይሄን ተረድተን ደሞ መተባበር መቻል ከኛ ይጠበቃል ከባድ ነው ማለት በየቲሙ ጥሩ ጥሩ ልጆች አሉ ግን አሁን በፐርሰናል ከሌብ የመጥራት ለኔ ከብደኛል ወጣት ልጆች አሉ አዳዲስ ልጆች እንደዚህ ገና በቂ ያሉ ልጆች አሉ ነባሮ ነውም ደግሞ ምናቃቸው ሆኖ ጥሩ አቋም ላይ ያሉ ልጆች አሉ በግል ግን ከሌብ የመጥራት ለኔ ብዙም እንትን አድን አስፈልጊ አይደለም እንደ ቡድንም ያ ጀስት ከተጠበቀው በላይ የተሻለ ነገር የሚያሳዩ አሉ ኤክስፔክት አድርገህ ደግሞ ያልተሳካላቸው ደግሞ ቲሞችን አሉ ግን ይሄ ገና ስለሆነ አሁን ቀድሞ ጀጅ ማድረጉ ከባድ ነው ባይሆን የውድድር ዓመቱ ሲያልቅ ያ ሰዓት ላይ መናገር ይችላሉ አሁን ግን ከሁለቱም አይነት እየተበቃቸው የነበሩ ግን በውጤቱም በእንቅስቃሴም ደረጃ ብዙ ጥሩ ነገር ላይ ያልሆኑ ቲሞች አሉ ምናልባት ሊመጡ ይችላሉ ነገር እንደገና ደግሞ ጥሩ አቋም ላይ ያሉ ቲሞች አሉና ለምሳሌ አሁን በጥሩነት መጥቀስ ከምችላቸው ውስጥ ኢትዮጵያ ቡና ጥሩ የኳስ ፍሰት ያለው ቲም እንደሆነ አይቻለሁ ከውጤት አንጻርም ከ እንደዚህ ኦን ኦን ዴፍ ወጣ ገባ ቢሆንም ከእንግስቃሴ አንጻርም ፋሲል ጥሩ ቲም እንደሆነ አይቻለሁ ያው ላለፉት አመታትም ጠንካራ የነበረ እንትን ነው አሁንም ያለው አቋም ጠንካራ ነው ያለፉትን 6 ጨዋታዎች ካየ መድዳውን ማሸነፍ ይችላል የተቆጠረበትን ጎል ካልሳሳትኩ አንድ ወር ምናምን እንደዚህ ነው ስለዚህ ኦሬዲ ሶሊድ የሆነ ቲም እንደሆነ ያየው እኔ የነሲዳማ ደግሞ መንሸራተት ደግሞ ትንሽ ያልጠበቅኩት ነው ለምን ያለፉትን 2 3 አመቶች ዋንጫ ተፎካካሪ የነበረ ቡድን ነው እንደዚህ አይነት ነገር አይቻለኝ እንግዲህ ያለፉትን አመታት እንደዚህ ነው ብዬ ለማለት ከባድ ነው ለምን በደጋፊ ፊት በመናም ስለምትጫወት አንዳንድ ጊዜ ሳይገባ ሁሉ ነጥብ ልትወስድ ትችላለህ አሁን ግን ያው ስራህን በላብ ቦዝ ተረግረም ላለውና ደጋፊ የለም ከኋላ ፑሽም ያረግ ነገር የለም ዳኞችም ቢሆኑ በዚህ ባጥር ገብቶ የሆነ ሰው እንደዚህ ያረጋኛሉ ላይሸማቀቁም ስለዚህ ብዙ ፔናልቲ ሁሉ ያያየን ነው አይደል በአንድ ጌም ሁለት ፔናልቲ ሁሉ ያያየን ነውና የዘንድሮ ይለያል የሚለይበት አንዱ ነገሩ ይሄ ይመስለኛል ሁለተኛው ነገር ደግሞ ያው ተቀኑ ተቀራራቢ ነው እሱም ሌላው ለየት የሚያደርገው ቻሌንጅ አለው የማስበው ነገር ነው ለምን ብዙ ተጫዋቾች ሲጎዱ ሲወጡ ምናምን አያለው እንግዲህ አንደኛውም ከመቀራረቡ ጋር ተያይዞ ያለ ተጽዕኖ ይመስለኛል ሁለተኛው ነገር ደግሞ ኮቪዱን ረስተናል ያለፈው የ8 ወር የኮቪድ ጠባሳ ሰውረካ ውስጥ ረስቶታል አውሮፓ እስከ ቅርብ ጊዜ 5 ተጫዋች ነበር የሚቀይሩት በነሱ አመጋገብ በነሱ ረፍታ ወሳሰድ በነሱ ትሬኒንግ 5 ተጫዋች እየተጠቀሙ ሎዱን ለመቀነስ ሞክሯል እኛ በእኛ ሁኔታ በእኛ ዝግጅት በእኛ አመጋገብ በእኛ ረፍት በእኛ ሜዳ 3 ተጫዋች ነው የሚቀይሩና ማከልክሎን እንደሆነ አላቅም ሶ ይሄም ጉዳት እንዲደርስባቸው ያደረገ ይመስለኛል ስለዚህ የዘንድሮ ትንሽ ታፍ ነው ከባድ ነው ግን ደግሞ ተሳክቶለት ትንሽ አንድ ሁለት ሶስት ጨዋታ የሆነ ነገር ማድረግ የቻለ ቡድን ማምለጥ የሚችል ይመስለኛል እንደውም አሁን ላይ ያሉት ኮቾች ክለቦች እድለኞች ናቸው ማለት ቀድመን ኤክስፒሪየንስ ያደረግነው እኛ ነን ናሽናል ቲም ላይ 8 ወር ኦር 7 ወር ገደማ በኮቪድ ተዘግቶ ተጫዋቾች
40 ተጫዋቾች ስንጠራ ብዙ ሰው ግማሹ ብሔራዊ ትድርና ነው ወይ ግማሹ አፈሳ ነው ወይ የታይቷቸው ነው ያልተባለ ነገር የለም። ግን ያው አያምናምን ተጫዋች ይዘው አምስት ተጫዋች ኮቪድ የሆነ አራት የሆነባቸው የተጨነቁ እንደሆነ ያለውኝና እኛ ያኔ 40 ተጫዋች ስንጠራ አንዱም ሪዝናችን ያ ነው። ሌላኛው ነገር የዛን ያህል ጊዜ ያረፉ ልጆች ምን እንደሚመስሉ ማናቀው ውድድርም የለምና ከ40 ውስጥ አምስቱ እኛም ጋር በኮቪድ ሳይዘው ነበር። ከዛ በኋላ ግን ያው የነበረ ጥንቃቄ ማድረግ የህክምና ክፍል ነበር ክትትሎች ነበሩ። እነዛ አምስት ልጆች ሪከቨር አድርገው ወደኛ እንዲቀላቀሉ ለማድረግ ብዙ ነገር ተሰርቷል። አምስቱ እንደገና ከሌላው ጋር ደግሞ ሌላ አይነት ችግር እንዳይፈጠር በርካታ ነገሮች ተሰርቷልና በጣም ያስጨንቃል። ከዛ በኋላ እንደገና 26 ነው ያደረግነው ቁጥራችንን። ለምንድን ነው አሁንም ውድድሩ ደርሶ ሌላ ሰው ደግሞ ከመሐከላችን ቢያዝ እንደገና ተጫዋች ጥሪ ሌላ ቦታ አትሄድም። ስለዚህ በጣም ያስጨንቃል እነት ለማናገር። ሁኔታዎችም ደግሞ ወረዲኛ ደግሞ ተላምደናል መሰለኝ አልገባኝ ማነው ኖራችን ራሱ ከጥንቃቄ በጣም ይጎለናል። እንዳልኩ አሁን እርግጠኛ አይደለሁም ያሉበትን ሆቴል ለብቻቸው ተጫዋቾቹ ተለይተው የተቀመጡ አይመስለኝም። ከሌላው ከስተመር ጋር ትገናኛለ ወጣ ብለው ሻይ ቡና ይላሉ ብዙ ነገር ስላለው አሰልጣኞቹ መጨነቃቸው አይቀርም ራሳቸውን እንትን ራሱ በሽታው ደግሞ አይሮን ነው እንደው በዚህ ደረጃ ስናገር ትንሽ ይከብዳል። ሰይጣን ነው ማለት ይችላል እንደው ማለት በየትኛው መንገድ እንደሚመጣ አታቆም በጣም ራስን ከልለት እንትን ብለ ከሌታ ይዟል ተባላልና ጭንቀታቸው እነት ነው ለኔም ይገባኛል። ግን የበለጠ አሁን በዚህ ደረጃ ሲሪየስሊ ቢያዩት አትሊስት ድራቸውን እንትን እስከሚያደርጉ ድረስ ባለው ቀን ውስጥ ራሳቸውን የማይገናኙበት የማይቀላቀሉበት አይነት ሁኔታ ውስጥ እንትን ቢያደርጉ ለምን የአመት ድካማቸውን ማና ነው የሚያስቀርባቸው ያላቸው የሰው ቁጥር ትንሽ ስለሆነ ከዛ የሰው ቁጥር ላይ እንደገና ሌላ ሰው ከጎደለ ከባድ ነው። አውሮፓም እንደዚህ እኮ አንዴ ከጁቬንቱስ ጋር ፎርፌ ሰጣ አንድ ቲም አለ አማንዶን ማስተዋሰል ቻልክ ለጊዜው መጭክጭክ ሁሉ ተነስተውበት ነበርና በርካታ ተጫዋቾቹ እንደዛ በኮቪድ ምክንያት እንትን ብሎ ማለት ነው። እና እኛ ራሳችንን በተለይ ስፖርተኞቹ ራሳቸውን እንትን አንገስጋሲያቸው መገደብ ይችላል ጥሩ ነው።